Leute. ያቦል እንዴት ናችሁ? ሰላም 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 ብያለሁ። እንዴት ናችሁልኝ? ገባ ገባ በሉ። ዌልካም ቱ ዳኒ አባይ። አንበሳው ይላል ናው። ሰላም ነው አለን አለን። እግዚአብሔር ይመስገን። እንዴት ነው? ሰላም ነው? በዋይት ቦርድ ነው የምንማረው ዛሬ። ያው ዋይት ቦርድ አለ። እንዴት ናችሁ? ሰላም ነው? ተዋበ ቻይና የዘውትር ተከታታይ ናው። ሁሉ አማን ነው? እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው? ሰሞኑን ቲክቶክ ላይ እንግዲህ ብቅ እያልኩ ነው እና ቲክቶክ ላይ እንግዲህ የሌላችሁ ሰዎች እስቲ ዳኒ አባይ ብላችሁ ሰርች አድርጋችሁ ቲክቶክ ላይ እንትን ለማድረግ ጀምሩ። ይሄ ላይቭ ካለቀ በኋላ የምትገቡ ልጆችም እንዲሁ ዳኒ አባይ ቲክቶክን ፎሎ አድርጉ። ምክንያቱም አጫጭር መረጃዎች እንደዚሁም ላይቭ ምክንያቱም እናንተ በዩቱብ ብዙ አልተመቸኝም ለማሳተፍ። በተለይ ከሁለተኛ ዓመታችን ጋር በተያያዘ እንግዲህ አፕሪል 14 አልፈዋል። ያው አንድ ላይ እናክብረው ብዬ ነው። ሁለተኛ ዓመት ሞልቶናል። መልካም ምኞት የምትመኙ ሰዎች ካላችሁ ፖስታ አድራሻ ልክላችኋለሁ። ልክ እንደ ባለፈው ዓመት ደብዳቤ መጻፍ ትችላላችሁ። ምስጋናም ሊሆን ይችላል። ደስታችሁን ልገልጹ ትችላላችሁ። ወይም ደግሞ በዚህ ቻናል ተጠቅሜያለሁ፣ ደስተኛ ነኝ፣ እንደዚሁ ዳንክሽን ማለት ፈልጋለሁ ለሚል ሰው ፖስት አድሬስ እሰጣለሁ፣ ወይ ቴሌግራም ግሩፕ ላይ ዳኒ አባይ ላይ ማለት ነው። ከዛ ውጭ ሰፖርት ማድረግ ትችላላችሁ። ዳኒ አባይን ከፈለጋችሁ በሽፔንደ በማድረግ ሰፖርት ማድረግ ትችላላችሁ። በሁሉም በኩል ሰፖርት ማድረግ ትችላላችሁ ዳኒ አባይ ቻናልን ማለት ነው። ሞር ቻናሉ ተጠናክሮ እንዲቀጥል ቆንጆ ካሜራ እንዲገዛ፣ የተለያዩ ዲጂታል ነገሮች እንዲገዛ በገንዘብም ድጋፍ ማድረግ ትችላላችሁ። አካውንት መላክ ይቻላል። እሱንም አንዳንድ ልጆች ስለጠየቃችሁ ነው። ድጋፍ ማድረግ ይቻላል። ያው በፍላጎታችሁ ነው እንጂ ምንም እንትን የለም። ሁሉም ሰው በነፃ ዩቲዩብ ላይ እንዲማር ነው። የተሻለ ነገር ግን እንድንሰራ ድጋፍ ማድረግ የሚችሉ ሰዎች ማድረግ መብታችሁ ነው፣ የተጠበቀ ነው። ለዚሁም ደግሞ አመሰግናለሁ። ሁላችሁም ሰላም ብያለሁ። ሙሉ ተዋበች ሁላችሁንም እንግዲህ ሰላም እያልኳችሁ ነው። ሁላችሁንም እጅጋየሁ እንዴት ነች? ሰላም ነው ወይ? አብርሃ ሰላም ነው ወይ? ሞይ ሞይን እሽክሩስ ኦሽ ባይ ዳኒ አባይ ሄርስሊሽ ቪልኮመን። ሁላችሁም እንኳን በሰላም መጣችሁ። እንግዲህ ያው ስራ ካልበዛብኝ መስጠቀር ማክሰኞ፣ ዘውትር ማክሰኞ ሐሙስ ሶሪ ማክሰኞ 18 ሰዓት ላይ እስከ 19 ወይ ደግሞ ሩብ ጉዳይ ባለችው ላይክ እያደረጋችሁ ግቡ ቪዲዮን እንዲዳረስ ሰሞኑን ስለጠፋው ዩቱብ ላይ እንዲሁም ቲክቶክ ላይ ሰሞኑን በጣም ስለ አንዳንድ ስለ ጀርመን ኑሮ ጉዳዮች ሁሉ ዲስከስ እያደረግን ነው። ገብታችሁ መሳተፍ ትችላላችሁ። ዳኒ አባይ ብላችሁ ፎሎ አድርጉ ቲክቶክን ማለት ነው። ዛሬ ትምህርት ነው እንግዲህ፣ መረጃ አይደለም ትምህርት ነው። አድቫንስ ነው፣ በአይንስ ቤዝ ቫይ ነው። አድቫንስ ነው ትምህርቱ፣ ወደ ቤዝ ቫይ ያደላል። እንግዲህ ትንሽ እንትን የሚላችሁ ሰዎች ካላችሁ ደግማችሁ ቪዲዮ ማየት ጥሩ ነው። ለቤዝ ቫይ እና ለቤአይንስ ስታተስ ላይ ላሉ ሰዎች ነው። እንግዲህ ኔክስት ዙር ላይ ዩኒ ላይ ቤዝ ቫይ ይጀምራሉ ብዬ እያሰብኩ ነው፣ እየተዘጋጀሁ ነው። በዚሁ አጋጣሚ እጅግ አለሽ አውቃለሁ፣ ሌሎች እነ ኤልሲ መማር የምትፈልጉ ልጆች ሁሉ አሳውቁኝ። ይሄ ኮርስ ሲያልቅ፣ አሁን እያስተማርኩ ነው፣ ሲያልቅ ቤዝ ቫይ እንጀምራለን ማለት ነው። ፍላጎት ያላችሁ ልጆች ቁጥራችሁ ትንሽ ቢሆንም ተሰባስበን እንድትማሩ አደርጋለሁ ማለት ነው። ሞርሱ ላይ ፎከስ አደርጋለሁ ብያለሁ። እሺ ወደ ዛሬው ትምህርት እንሄዳለን። እንግዲህ
መረጃዎች እጥረት ካለ ማለት ስለ ጀርመን አጠቃላይ አሁን ስላሉ አክቱዌል እና ክርስቲያን እኔ ጋር ማየት ይችላላችሁ። ቲክቶክ ላይ ገብታችሁ ዳኒ አባይ ያ ዳኒ አባይ ቲክቶክ ላይ እንትን ማለት ይችላላችሁ። እንግዲህ እየገቡ ነው፣ እንጀምር። ታያላ ዚትማንዳስ ዚትማንዳስ ወደ እሺ እንግዲህ እንደምታውቁት ዳስ ቨርብ ጌበን ጌበን እንደምታውቁት ጊዜ ስለሌለ ቶሎ ልጀምር ክላስ ስላለኝ ኦንላይን። ጌበን እንደምታውቁት የዳቲቭ ቨርብ ነው፣ የዳቲቭ ቨርብ ነው ጌበን። በዚህ ጋር ሽራይብ ዳስ ሽሌሽት ሶ ጌበን የዳቲቭ ቨርብ ነው። ዳቲቭ ቨርብ ነው። ያው እንደምታውቁት መስጠት ነው። ጌበን መስጠት ነው። ቪዲዮ ላይክ ያደረጋችሁ ሁላችሁ ጌበን ያ። ነገር ግን ጌበን ሚት ፎር ዚልበን ዳሳይስ ሚት ፕሬፌክስን ያ ሚት ፕሬፌክስን ስክሪፕት አዞ ዲ በድሮይቱንግ ኢስ አምቢሲን አንደርስ ያ ንሽት ቪ ጌበን ያ ዳሲስ ኢንፊኒቲቭ ጌበን። ለምሳሌ ማኸን ከዚህ በፊት ሰርተናል። አፕ ማኸን አውስ ማኸን ያልን ማለት ነው። ለምሳሌ እንትን በፕሬፌክሶች ሲገቡ ለአፕ ሲገባ አውስ፣ አይን፣ አውፍ እነዚህ ሁሉ በዶይቱንግን ወይም ደግሞ ትርጉሙን በሙሉ የመለወጥ እንትን አላቸው፣ ፓወር አላቸው። ስለዚህ ጌበን እንግዲህ እንደምታዩት ይሄ የኖርማል ኢንፊኒቲቭ ትርጉሙ ነው፣ መስጠት ማለት ነው። ያ እሽ ጌበ ለምሳሌ ባይስፒል ይስራ ለምሳሌ ዳስኪንድ ነው። ለምሳሌ ለልጁ አፍል ሰጠሁት እንበል እስቲ። ለምሳሌ እስቲ ቶሎ ቶሎ እጅ ጽፋችሁ ቶሎ ቶሎ ዳስኪንድ ነው። ወደ ምን ይቀየራል? ዳቲቭ ላይ ወደ ምን ይቀየራል? ለምሳሌ ለልጁ እኔ አፕል ሰጠሁት። ስለዚህ እዚህ ጋር ባይደ ፌለ ዳሳይስት አኪዛቲቭ ፕሉስ ዳቲቭን ሁለቱን አንድ ላይ ማድረግ እንችላለን። ለምሳሌ እኔ ነው የሚሰጠው ሱብየክት ኢሽ ጌበ ጻፍ ውስቲ ኢሽ ጌበ ያ እሽኬበ ያ እሽኬበ ለምሳሌ ዳስ ኪንድ ብሏል ወንድማችን። ዳስ ኪንድ ዚትማን ዳስ ይታያችኋል። አሪፍ ነው። እሽኬበ ዳስ ኪንድ አይን አፍል ብሏል። አፍል እዚህ ጋ ክላይንሽ ካየት ናቸው የሚስተካከሉት። ያ ሶ ጌበን ዳስ ዳስ ቨርብ ፎን ዳቲቭ ያ የዳቲቭ ስለሆነ ወደዚህ ጽፍ ስለሆነ ልጅ ጽፌ እንጂ እዚህ ጽፌ ያምራል። ያ ይህ ማለት ይቻላል። ግን እዚህ ጋር ሽጌበ ዳስኪንድ አይን አፕፍል የሚለው እዚህ ጋር ዳስኪንድ ፈኤንደት ሲሽ ሱ ደም ደም ኪንድ ያ እንዲዘም ፋል ቫይል ዳስ ሾን ዳቲቭ ኢስት ያ ዳቲቭ ኢስት። ስለዚህ ፓስማ ላፍ ጌበን ኢስ ዳቲቭ ያ deswegen das verändert sich zu dem Kind. So, das ist schon falsch. Selosi, ich gebe dem Kind einen Apfel. Was gebe ich? Einen Apfel. Hier ist Akkusativ, ja? Akkusativ. Selosi, nicht ein Apfel, der Apfel, aber nicht ein Apfel, sondern ich gebe dem Kind ሰጠሁት ምንድን ነው? ዋስ አብ ኢሽ ጌበን አይነን ሶ አይነን አፕፍል ኢሽ ጌበን ደም ኪንድ አይነን አፕፍል ዳስ ዚትማን ክላውደር
So, vielleicht ich gebe dem Kind einen Apfel. Das ist ganz normal, ja. Geben, ja, normal Bedeutung. Vielleicht geben, konjugiert sich direkt, lemsale Verb 1, Verb 2, stört, geben, ne? Ja. Geben. Oder Präteritum, sie kreieren noch, gab. Plus, sorry, Perfektion gegeben, ja? Ich habe dir 2 Euro gegeben. 100 Euro sind die Charles in der Zeit. Ich habe dir 2 Euro gegeben. So, gegeben, ja? Gegeben. So, geben ist, das ist Verb 1, gab ist Präteritum, Verb 2, das ist Präsens, Präteritum und das ist Perfekt. Das ist W3. Verb 3 mal, das ist Verb 3. Und das Jonah. Verb 1 geben, Verb 2 gab, Verb 3 gegeben. Ja, geben, gab, gegeben. So, so wird das Verb geben konjugiert. Zum Beispiel mit Personalpronomen: Ich gebe dem Kind einen Apfel. Ich gebe der Frau, Jonas. Frau dient Charles, aber im Dativ ist der. Das verändert sich zu der, nicht die. Okay? Das heißt, ich gebe dem Kind einen Apfel. Ich gebe der Frau. Ja? So use, so use. Ich gebe dem Mann. Dem Mann. Der Mannsrolle. Ich gebe den Mann. Ja? Ich gebe dem Mann, ich gebe dem Mann oder ich gebe der Frau und ich gebe dem Kind einen Apfel. Einen Apfel. So, das ist hier nur mal Turgumuno. Mistatino. So, das ist Leluchum, Präfixochum. Präfix, das Verb geben mit Form, Silben, Neale. So, das ist normal hier Mistatino. Nagerkin, Präfix, das ist komplett. ያው እንግዲህ ከሰዓት ጋር ነው የምንቀሳቀሰው። ቪዲዮውን ደግማችሁ ማየት ትችላላችሁ። ያመለጣችሁ ካለ ዘግይታችሁ የገባችሁ ሰዎች እንኳን ደህና መጣችሁ። ሰላም እያለሁ ልክ እኔ ሳጠፋ ነው ሰላምታ እንትን ላለማቋረጥ። ሶ የመጀመሪያው አውፍ ጌበን ኤትፋስ አውፍ ጌበን የመጀመሪያው አውፍ ጌበን አውፍ ጌበን ኤትፋስ አውፍ ጌበን ተለላ So, aufgeben. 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 Ja? Akkusativ, no, hey? Akkusativ. Etwas aufgeben. Ja? Etwas aufgeben. Jonger, aufgeben. Etwas aufgeben, das ist Akkusativ. No? Was bedeutet das? Aufgeben. Ayakstau, das Verb geben alle. Katatsch. Katatsch, geben alle. Sieger, geben alle. እና አውፍ ጌበን አለ እና አውፍ ሲጨመርበት ይሄ አውፍ ሲጨመርበት አጠቃላይ በዶይቱን ይቀይረዋል። መስጠት አይደለም የሚሆነው። ይሄ ብዙ ጊዜ አሁን ጀርመንኛ ትንሽ ለየት የሚያደርገው እያንዳንዱ ነገር ይመርጣል። ጀርመንኛ ስለሚመርጥ አስቸጋሪ ሆነ። ስለዚህ አውፍ ጌበን ሲባል እናንተ ጌበንን ስለምታውቁ ቀጥታ መስጠት ነው የሚል ትርጉም፣ ወይ ደግሞ መስጠት አካባቢ ነው፣ እዛ አካባቢ ነው ብላችሁ እንዳታስቡ። ያ ኮምፕሌት ጋንስ ፈሊግ ፈሊግ አንደርስ ስለዚህ አውፍጌበን ስ ስ አውፍጌበን ያ ኤትዋስ አውፍጌበን ያ ለምሳሌ ስፖርት ጀመራችሁ። ያ ዱማክስ የት ስፖርት ኡንድ ለጓደኞቻችሁ ትናገራላችሁ። ያ ሻፕሾን አንግፋንግን ያ ሽማክ የት ስፖርት ምናምን ትላላችሁ ምናምን። ከዛ ይሰለቻችኋል። ሰለቻችሁና በቃ አንድ ወር እንደሰራችሁ ለምሳሌ በጣም በብዛት የሚያጋጥማችሁ እኔ ለምሳሌ ሁልጊዜ በቃ ሰነፍ ነኝ። ለምሳሌ በዚህ ስፖርት ላይ ጂም እመዘገባለሁ፣ እተዋለሁ። የእኔ ብቻ ሳይሆን የብሶ ችግር ይመስለኛል። እመዘገባለሁ፣ እተዋለሁ እና ኤትቫስ አውፍጌበን ዳሳይስ ለምሳሌ ሽሉስ የስ ራሽት በቃኝ ከዚህ በኋላ ሻፕ ስ አውፍጌበን ኢሽ ሃበ ስ አውፍጌበን። አሁን ለምሳሌ
በቃኝ ሻብ ኤስ አፍጌጊብን አቁሜዋለሁ። ለምሳሌ አንድ ነገር ኤትፋስ አውፌረን ኦር ቤኤንደን ዳስ ቤዶይተት አውፌረን። ስለዚህ ኢሽ ሀበ ሻበ ኤስ አኪዛቲቭ ስለሆነ ኤስ አውፍጌጊብን ፐርፌክት ዛትስ ነው አውፍጌጊብን So, ich habe es aufgegeben, ja? Ich mag nicht mehr, ja? Ich habe das aufgehört. So, das ist, aufgeben bedeutet, andere mag quaret metto, andere ohne metto. Dem sage ich, jeder muss rachum, ja? Jeder muss rachum, lüchler, jeder muss rachum, auch ein dis, das ist, du mal, ja? So, ለምሳሌ እንደዛ ማለት ይችላል። አያችሁ እዚህ ጋር ፕሪፊክሱ አይቀየርም፣ አውፍ አትቀየርም፣ ግጌቨን ትሆናለች። ግጌቨን ያ ምክንያቱም ጌቨን ቀድሜ ያሳየኋችሁ ለዛ ነው። ግጌቨን ሲሆን ሻብ ኢስ ኦፍ ግጌቨን ያ ሶ እሱ ነው። ሻብ ኢስ ኦፍ ግጌቨን ይህ የመጀመሪያው ትርጉም ነው። ይታያል። እሺ ሁለተኛ ትርጉም የማንደም ፈርጌቨን የማንደም ፈርጌቨን ይሄ ቃታቁታላችሁ ይሄ ገምታል። ፈርጌቨን እዚህ ጋር የማንደም የሆነው ዳቲቭ ስለሆነ ነው። እሺ የማንደም ዳቲቭ ነው። የማንደም ኢስ ዳቲቭ ያ አይነም ዴም ምናምን የምትሉት የማንደም ዳቲቭ ያ የማንደን ዴን አይነን ደግሞ አኪዛቲቭ ነው። እንደዚህ ነው ሪትማቸው አካሄዳቸው። ስለዚህ የማንም ፈርጌቨን ይሄ ቀጥታ አይጥፋ አይንፋ ደስ በዶይተት የማንም ፈርሳይን ያ አምቢሲየን ትንሽ ከፍ ያለ ነው። ይሄ ቋንቋው ፈርሳይን ማለት ፈርሳይን ይባላል። ለምሳሌ ሾሊጎንግ እንደማለት ነው፣ ይቅር ማለት ነው። አንድ ሰው ለምሳሌ በርዝዴ ጠርቷችሁ ረስታችሁ ትቀራላችሁ። ለምሳሌ እና መንገድ ላይ ሲያገኛችሁ አንተ ለምዶ በርዝዴ ላይ ልምጣው ያ ዘክ ፈርጊቭ ሚ ቢተር ያ ለምሳሌ ያ ፈርጊቭ ሚር ቢተር ፈርጊቭ ሚር ይቅርታ አድርግልኝ በእናትህ ፈርጊቭ ሚር ቢተር ያ ፈርጊቭ ሚር ቢተር ሻብ ኢስ ፈርጌዝ ያ ሻብ ጋንስ ጋንስ ፈርጌዝ ኦን ቱት ሚ ላይት ፈርጊቭ ሚር ቢተር ያ ኢሽ ፈርጊቭ ዲር ያ ኢሽ ፈርጊቭ ይቅር አድርጌልሃለሁ ኢሽ ፈርጊቭ ዲር። ስለዚህ የማንደም ፈርሳይን አንድ ሰውን ይቅር ማለት ነው። ፈርጌቨን ማለት እሱ ነው። አያችሁት ከመስጠት ጋር የተያዘ ነገር አለ። የማንደም ፈርጌቨን ያ ስለዚህ እዚህ ጋር የማንደም ዳቲቭ ስለሆነ ነው። ያ ኢሽ ፈርጌቨ ዲር ኦር ፈርጌቭ ሚር ቢተ ያ ይሄ እንትን ነው ኢምፐራቲቭ ትእዛዝ ስለሆነ ነው። ይቅርታ አድርግልኝ ትእዛዝ ስለሆነ ነው። ያ ለምሳሌ ቡርሳ ተጠርታችሁ ጓደኛችሁ ጋብዟችሁ ምናምን ገብታ የጠበቃችሁ ብትቀሩ ለምሳሌ ባይሽፒል ነው እንደዛ ማለት ይችላላችሁ። አለስ ክላ ላይክ አድርጉ። ላይክ ሌሎች ሰዎች እንዲደርሳቸው። አዎ ትክክል። ያ ትክክል። ፋቤን ቱ ቤን ይመስለኛል። ቤን ያ አዎ፣ ከዛ ጋር እያያዘ በተለይ ከተስፋ ጋር እያያዘ ተስፋ ከመቁረጥ ጋር እያያዘ አውፍ ጌብን ያ በቃኝ፣ ከዚህ በኋላ ሰለቸኝ ማለት የሚሆናል። እንደነገርኩ ለምሳሌ የድሮ ስራዬን አቁሜ አሁን እንደዚህ ጀመርኩኝ። ለምሳሌ ቬንዱ ኤትፋስ በኤንደት ሀስት ኦንድ ቪደር አይነ ኖይዛህ አዞ ኖይስ አንግፋንገን ሀስት ዳን ዛክስቱ እሻብ ዳስ አውፍ ጌብን የትስ ቪዲዮ ዳስ አንግፋንገን ያ ዞ ከማነው ዛለ ያንትቼ ይህን ጀመርኩኝ። እንደዛ የሚሆናል። እንደገና ተስፋ መቁረጥ ሊሆን ይችላል። ለምሳሌ ዲየት ላይ ሆነ ለምሳሌ ሽካንሽ ሜር ያ ሽቢን ኢማን ሂንግሪሽ ያ ዳስ ፊልሽ ንሽ ማክንሽ ማክሽ ማክ ዳስ ንሽ ሜር ያ የስ ሀብሽ ኦፍ ግጌብ ለምሳሌ ዲየት ላይ በቃ ምግብ ዲየት ላይ ሆኛለሁ ብለህ እየጠበክ ከዛ በኋላ ሁልጊዜ ይርብሃል፣ አልቻልክም። ስለዚህ ተስፋ ቆረጥክ። ስትቆርጥ ዳን ዛክስቱ ሻፕ ኦፍ ግጌብ ያ ሽጌብ ዳስ ኦፍ ዳስ ኢስ አይን ትሬን ቫረስ ቨርብ ሽጌብ አውፍ Deswegen, ich habe es aufgegeben. Ich gebe das auf und ich habe aufgegeben.
Aber das ist kein trennbares Verb, ja? Vergeben ist kein trennbares Verb. Vergeben und dann trennbares Verb. Alles mit ver, sowas? Nee. ማይለዩ እንደዚህ ማይገነጠሉ ቨርቦች በሚል ቪዲዮ ሰርቻለሁ። ከዚህ በፊት ካያችሁ ኤንት ፌር ሰር ምናምን የሚል አለ ሰርቻለሁ። ገብታችሁ ዩቱብ ላይ ዩቱብ በጣም ቆንጆ ነው። ላይቭ የሰራሁት ቪዲዮ ነው። በጣም ሰው ወዶታል። እሱም ቪዲዮ ወደኋላ ሄዳችሁ ማየት ትችላላችሁ። ባይ ዘ ወይ አንዳንድ ልጆች ቪዲዮ ስናጫውት እንትን አላለልን እያላችሁ ነው ማለት አንዴ ያስተማርከው ዝብርቅርቅ ያለ ሊመጣው ለምሳሌ የሆነ ሌክሲዮን አስርን አስተምረህ አስራ አንድን ፈልጌ ሀያ ላይ ይወስደኛል ዩቱብ እና እንዴት ነው መማር ችለው የሚል ሰው ብሶ ጠይቋል። ጋንዝ አይንፋ ነው። ጋንዝ አይንፋ ዩቱብ እዛው ላይ ስታዩት ዩቱብ ላይ ምን አለላችሁ? ሆም ፕሌሊስት ምናምን ይላል። ፕሌሊስት የሚለውን ተጫኑት። ፕሌሊስት ስትጫኑት ሶስት ነገር ያመጣላችኋል። በኔ ቻናል ላይ አንደኛው እንግሊዝኛ ቋንቋ ትምህርት ይላል። እሱም ብዙ ጊዜ አላስተምርም ትቼዋለሁ። ቀልድ ድምፅ ማስመሰል ይላል። እሱም ጀስት ለዩቱብ ለመጀመሪያ የተጠቀምኩበት ነው። ሶስተኛው ደግሞ ጀርመንኛ በአማርኛ የሚላል እሱ ላይ ነው መቶ ምናምን ቪዲዮ አለ። ስለዚህ ፕሌሊስቱን ስትነኩት በስቴፕ ያመጣል። ከመጀመሪያው የጀርመንኛ ቋንቋ ጀምሮ አጠቃላይ መጫወት ትችላላችሁ ማለት ዛሬ እንኳን ሁለት ሶስት ብትማሩ ሌላውን ደግሞ ከሌላ ጊዜ መማር ትችላላችሁ። እዛ ጋው እሱን አጠቃላይ ላይክ ካረጋችሁት ይመጣላችኋል። እና ሁልጊዜ ፕሌሊስት ላይ የገባችሁ ከ21 መጀመር ትችላላችሁ፣ ከ30 መጀመር ትችላላችሁ። እዛው ዩቱብ ላይ ፕሌሊስት ቢላለላችሁ እሱን ቼክ ማድረግ ትችላላችሁ። ስለዚህ እንደዚህ ተዘበራረቀብን የምትሉ ልጆች በዚህ መማር ትችላላችሁ። በዚህ አጋጣሚ እንገራችሁ። ሶ ሁለቱ ናቸው ኦፍ ጌቨን ኡንድ የማንደም ፍረጌቨን ያ ዳን ማክን ቪ ቫይተ ሌሎች ቨርቦችም አሉ ባይዘወይ ልሽ ሁሉንም አይደለም፣ ምክንያቱም አንዳንዶቹ አድቫንስ ናቸው እና ትንሽ ግራ ያጋቧቸዋል። ለጊዜው በቂ ናቸው የመረጥኳቸው ነው። ስለዚህ ኑመር ድራይ አውስ ጌብን፣ ጌብን ላይ ምን ጨመር? አውስ አውስ ጌብን። አውስ ብዙ ጊዜ ከመውጣት ጋር የተያዘ ነው። አውስ ጌብን። አይን ደግሞ ከመግባት ጋር የተያዘ አይን፣ አይን ፓክን፣ አውስ ፓክን፣ አይን ጌብን፣ አውስ ጌብን። አይን ብዙ ጊዜ ከመግባት ነው። ስለዚህ አውስ ጌብን ስለዚህ አውስጌበን አያችሁ፣ አውስጌበን። ሶ ቫስ ካን ማን አውስጌበን ዙም ባይሽፒል ያ ማን ካን ጌልድ አውስጌበን ባይሽፒል ጌልድ አውስጌበን። አውስጌበን ምንድነው? ወጪ ማድረግ ነው። ለምሳሌ አንድ ሰው ምን ወጪ ሊያደርግ ይችላል? የቤተሰብ ጥያቄና መልስ። አንድ ሰው ምን ወጪ ሊያደርግ ይችላል ሲባል ገንዘብ ወጪ ሊያደርግ ይችላል። ይቀጥላል ሌላም ነገርና አውስጌበን እሱን ያ ለምሳሌ ቮ ፊር ጊብስ ቱ ዱ ጊብስ ቱ ኢሽ ጌበ ዱ ጊብስት ያ ኤር ጊፍት ሶ ቮ ፊር ጊብስ ቱ ዳይን ጌልድ ለምሳሌ አማይስተን አውስ das ist ein trainbares verb ja liest man das in der Bewerbung wofür gibst du dein geld am meisten aus dein geld das geld ist nur dein geld ይሆናል so wofür ለምንድን ነው ብዙ ጊዜ ገንዘብህን የምታወጣው ja ich gebe mein geld am meisten für kleidung zum beispiel ja ich gebe mein geld am meisten für miete oder ለምሳሌ ኦረ ሌመንስ ሚትል ኦረ ሞደ ለምሳሌ ለፋሽን ሊሆን ይችላል፣ ላስ ቤዛ ሊሆን ይችላል፣ ለቤት ሊሆን ይችላል፣ ለቤት ክራይ ሊሆን ይችላል፣ ለልብስ ሊሆን ይችላል። ስለዚህ ኢሽ ጌበ ማይን ጌልድ አም ማይስተን ፊር ፊዲሚተ ባይሽፒል ያ ኦረ ፊዲ ክላይዱንግ ይፈልጋችሁ ማለት ይችላላችሁ። ስለዚህ ቮፊር ጊብስ ቱ ዳይን ጌልድ አም ማይስተን አውስ ያ ወፊር ጊብስ ቱ ዳይን ጌልድ አም ማይስተን አውስ ሶ ጌልድ ካን ማን አውስ ጌብን ያ ያ ኢሽ ጌበ ማይን ጌልድ አውስ ኢሽ ሃበ ሶ ፊል ጌልድ አውስ ጌብን ለምሳሌ ኢሽ ሃበ ሶ ፊል ጌልድ አውስ ጌብን ብዙ ገንዘብ አጠፋሁኝ አወጣሁኝ ስትሉ ኢሽ ሃበ ሶ ፊል ጌልድ አውስ ጌብን ያ ስለዚህ አውስ ጌብን በብዛት ከገንዘብ ጋር ይያያዛል አውጥቶ መስጠት ነው አውስ ጌብን
Ja? Okay, sehr schön. So, ausgeben, eh, ne? ሌሎች ደግሞ አሉ እንያቸው። እሺ እንግዲህ ላይፍ ካለቀ በኋላ የምታዩ ልጆች በደንብ ተከታተሉ። ኑር ፊር ኢስ አይን ጌብን አይን ጌብን አይን ጌብ ጌብን ላይ አይንፋ አይን የጨምር ነው። ፎር ዚልበው እሱ ነው። አይን ጌብን አይን ጌብን ብዙ ጊዜ ከኤሌክትሮኒክ ጋር የተያዘ ነገር ነው፣ ወይም ደግሞ ከፒን ኮድ ጋር የተያዘ ነው። Stell dir vor, dass du zum Beispiel bei der Kasse stehst, also im Supermarkt, und du wirst von der Kassiererin gefragt, ja, also du möchtest also mit Karte zahlen, dann die Kassiererin fragt dich, dass könnten Sie bitte Ihre PIN eingeben? Ja, natürlich, dann diese 40 Nummer, ja, kannst du das eingeben? Sorry, CC Terminal, CC Terminal, Credit Card Terminal, mitgeführt bei kann man auch die Karte stecken, ein, also reinstecken, dann was Passwort eingeben oder PIN-Code eingeben, ja, elektronisch nachgeschnallt. Sorry, online oder bestellt, Amazon, egal. የሆነ ቦታ በሽተል አድርጋችሁ ዳን ሙስቱ ዳይን ፓስወርድ ኦር ዳይን ኮድ አይንጌብ ያ ብዙ ጊዜ ዳስ ሃይስት አይንቲፕን ሙስቱ ራይንሽራይብን ወደ ውስጥ ስትጽፉ ስታስገቡ፣ ወይም ደግሞ ዳታ በብዛት ከዳታ ጋር የተያዘ ነው አይንጌብን። ስለዚህ ዳታ ማስገባት፣ ፓስወርድ ማስገባት፣ የሆነ ፎርም ላይ ዲጂት ማስገባት፣ ቁጥር ማስገባት ሲሆን ወይም ደግሞ ስፔሊንግ ሊሆን ይችላል። ዳስ ሃይስት አይንጌብን ያ አይንጌብን ሻር አይንጌብን ማለት ይችላላችሁ። አይንጌብን ሶ አይንቲፕል ማለት ነው። ለምሳሌ ክሬዲት ካርድ ላይ ትጠይቃላችሁ፣ ሙስቱ ዳስ አይንጌብን ያ አውቶማት ዝም ባሽ ሽፓርካስል ኦደ ፎክስ ባንክ ኦደ ፖስት ባንክ ያ ዌን ዱ ጌልድ አብሄብን መሽተስ ያ ሙስቱ አው ዲ ካርት ራይንሽቴከን ፒን አይንጌብን ያ ዳን ካንስቱ ጌልድ አፕሄብ ያ አለስ ክላ ያ። ዛሬ ትንሽ ናችሁ፣ ቲክቶክ ላይ ግን በጣም ብዙ ሰው ያሉ። ስለዚህ ቲክቶክ ላይ ያው እየበዛ ነው የሚሄደው። ባይ ዘ ወይ ኔክስት ዊክ ላይ እናከብራለን 2ኛ ዓመት። ወይ በቲክቶክ ላይ እንዲሆን አድርግ ያለው አፈልግ ያለው ምክንያቱም እየገባችሁ ኮሜንት እንድታረጉ እሺ፣ እየገባችሁ ዳንያ በቻናል 2 ዓመት ምን ሰራ ጠቅሞናል፣ ጠቅሟችኋል ወይ ያለውን ነገር ኮሜንት አደርጋላችሁ። እንደዛ አስቤያለሁ። ኔክስት ዊክ ላይ ሰኞ ወይ ማክሰኞ እስቲ ፖስት አደርጋለሁ፣ ለጥፋለሁ። እንደሚታወቀው ያው እንግዲህ 2ኛ ዓመታችን እናከብር፣ ያው እንግዲህ ሱፍ ዘጭ አድርገን ነው የምንመጣው። ስለዚህ አሪፍ እናከብራለን። እንግዲያውም ሰኞ ነው አይደለ? ያው ጾም ይፈታል። ያው በትዕዛዝ መሰረት መደነስ ካለብኝም እደንሳለሁ። ምክንያቱም ትልቅ ነገር ነው፣ 2 ዓመት አብረን የተጓዝ ነው። እንግዲህ ብዙ ሰዎች ከዚህ ቻናል እንደተጠቀሙ ይናገራሉ። ስለዚህ እሱን ነገር መመስከር የሚፈልጉ ልጆች ተምሬበታለሁ፣ ኢንፎርሜሽን አግኝቼበታለሁ፣ ተነቃቅቼበታለሁ። ያ ተስፋ ሰጥቶኛል ወይም ደግሞ መረጃ አግኝቼበታለሁ የሚል ሰው ሊኖር ይችላል። ስለዚህ እነዛን ሰዎች እናዳምጣለን። ረጅም ያለ ፕሮግራም ነው ያዘጋጀሁት። ከ1 ሰዓት ከ2 ሰዓት በላይ ነው። እንግዲህ መልእክት የሚልኩ ሰዎች መልእክታቸውን እናያለን። ትምህርታችንም ትምህርት ሳይሆን ኖርማሊ አጠቃላይ ያለውን መረጃም እየተቀባበልን በዓሉ እናከብራለን ማለት ነው። ላይክ የሁላችንም ስለሆነ ሶ አይንጌበን እሱ ነው። ኦኬ ኑመር ፉንፍ ሱ ጌብን፣ እነዚህ የሱ ጌብን። ሱ ጌብን ማለት በእንግሊዝኛ አድሚት ማለት ማለት ነው። ሱ ጌብን ማመን ማለት ነው። ለምሳሌ የሆነ ጥፋት ሰርታችሁ ያ ሀት ሱ ጌብን ያ ሱ ጌብን። ለምሳሌ ዳንኤል ሀት ሱ ጌበን ኮማ ዳስ ላርገው ዳስ ኤርዲ ታሰ። ለምሳሌ ሰብሬ ከሆነ ሰብሮክናት
Zerbrechen ማለት መስበር ነው። Past ሲሆን zerbrochen. Daniel hat zugegeben, dass er die Tasse zerbrochen hat. Sieger? Edensallo? Susi, kann ich Edensallo? Bewehr, wie ist es mit Edenso? Ich habe TikTok gelesen, TikTok gelesen, ja. ያው ይከፈታል ለባላችንማ በደንብ ነው እንግዲህ ከነሱ ፌ ነው ተነስቼ ትግርኛ ጉራግኛ ኦሮምኛ ገብሮክን አይሆንም ሱዚ ለመሰለሽ ገብሮክን ብዙ ጊዜ ይሄ ሰርፕሬሽን ከብርጭ ለምሳሌ ከግላስ ጋር ከመሰባበር ጋር ምናምን ነገር ነው የሚሆነው ገብሮክን ብዙ ጊዜ እግር ሊሆን ይችላል አንዳንድ አልጌ ማይን የሆነ ነገር ነውና Celebration again, then no. That is glass negroch, tassa watch, is about celebration. Yeah, so Daniel had to get given. So that says, admit our gyal, to fatina minyal. Yeah, shab das gemacht, shab ehrlich gesagt, dann, ja, er hat schon zugegeben. Ja, ich habe zugegeben, dass ich die Tasse zerbrochen habe. Ja, ich habe zugegeben, dass ich die Tasse zerbrochen habe, wenn ich so sage. Das ist Messberin und dann Bigallo. Aminallo. Das ist zugeben, malet, to admit, maregno. Ja, tfaten, mamen, zugeben. Ayat, geben, nogen, ein, zu, auf, jegepa, minehen, in der Mikaigirona, ihr base weiter möchte noch, gen manchmal, es ist so, anandexidamund, advanced jargon, metallen. Hulgse, so, ሁለታመት ሙሉ አብሮ እየተማረ አዳዲስ ነገር ይጠብቃል ሰው እና ያንን ነገር ማሟላት አለብኝ ሁሉ ጊዜ ነገ ደግሞ ተመልሼ ከቤት ቃ ውስጥ ልጀምር ይችላል የሚያስፈልገው ሰው ስላለ ስለዚህ ዩቲዩብ ያን ያ ኦንላይን ላይ ግን የየራሳችሁ እንትላላችሁ የየራሳችሁ ያው የምትማሩ ልጆች ታውቃላችሁ እነሱ እዚህ የየራሳችሁ ትምህርት አላችሁ የየራሱ መጽሐፍ አለው ሁሉ ያው አድቫንቴጅ ዩዛ ሞር የፈለጋችሁትን እየጠየቃችሁ የፈለጋችሁትን ያልገባችሁን ቼክ እያደረጋችሁ ጽሁፍ ትሰራላችሁ ያ ያ ነው ኦንላይን ትምህርቱ ቆንጆነቱ ያ ነው እና እኔ ብቻ አይደለም የማወራው እዚህ እኔ ብቻ የማወራው ሶ ዳንኤል ሃድ ቱ ጌት ጊቨን ዳስ ኤ ዲ ታስ ኢዝ ብሮክን ሃት ያ እሺ ኑመር 6 ኑመር 6 እንሄዳለን ኑመር 6 አንጌቨን አንጌቨን ዳስ በሲት ሲች አውፍ ዲ ኢንፎርማሲዮን Ja, Informationen oder Auskünfte. Ja, Auskünfte oder die Information. So, was gibst du an? Ja, was gibst du an? Zum Beispiel bei der Ausländerbehörde. Ausländerbehörde möchte wissen, woher du kommst und einfach Auskünfte. Ja, dann musst du Auskünfte angeben oder Informationen angeben. Lemsale Ausländerbehörde formiert. Ja, sehr gut. ያንን ፎርም ሙሉ ሲላችሁ ስለ እናንተ ማወቅ እና መጥቀስ ማለት ነው። መጥቀስ ማለት ነው መረጃችሁን መጥቀስ ወይም ኢንፎርሜሽን ማሳየት ማለት ነው። አንጌን ያ ዳስ ኢዝ አይኒ በስቲምተ ኢንፎርማሲዮን ኢቨዚሽ ሴልፍስ ሚታይል በስቲምተ ኢንፎርማሲዮን ኢቨዚሽ በስቲምተ እንደዚህ ስለምጽፍ ዛሬ ዋይት ቦርዱን ቆይስ አሪፍ ቦታ አስተካክዬ እንትላለሁ ሶ በሽቲምተ ሶ በሽቲምተ ኢንፎርማሲዮን ኢበ ዚሽ ሚት ታይለን mitteilen, ja? Kommuniziert mal irgendwann, mitteilen. Sela rasachu, wozu gsi a merreja sitsetu, tenno. Lemsale Name, Vorname, Staatsangehörigkeit, Geburtsort, Wohnort, Beruf,
bla bla bla, das, ja, alle Informationen durchlesen, dann, wenn man das ausfüllt, dann gibt man auch Informationen, ja. So, na, angeben bestimmte Informationen über sich, etwas selbst mitteilen. Das ist ja gerade an mich. TikTok lei Dani Abbeibelachu folge, ja, folgen mir. ምክንያቱም እንግዲህ ቲክቶክ አሪፍ ፕላትፎርም ነው፣ ጋንስ አይንፋ ነው፣ ቶሎ የሚታይ ለማድረግ እና እንግዲህ ለጥሩ ነገር ከተጠቀምንበት በጣም ብዙ አረቦች እያስተማሩ ነው ጀርመንኛ፣ ወድጀዋለሁ እና ሞር ኦዲየንስም ስላለ ወደዛ እንትን ማለት ትችላላችሁ። ዳኒ አባይ ብላችሁ ልክ እንደዚህ ስታደርጉት ይመጣል። አት ዳኒ አባይ ሰሞኑን ላይቭ እየገባው ነበር። ዛሬም ልገባ እችላለሁ። ሽፋይስ ነሽ። ስለ ፋይል፣ ስለ ደብዳቤ፣ ስለ ቤት ኪራይ፣ ስለ ፈርትራክ ኢንፎርሜሽን እየሰጠው ነበር። ያ ሱዚ ነበረች ዘና እያልን እና ምናልባት እዛ ላይ የሚጠቅማችሁ ነገር ካለ ታገኛላችሁ። ሰው ዳኒ አባይ አለስክላ ሰው ሁሉም ዳኒ አባይ ነው። ቴሌግራምም ዳኒ አባይ፣ ፌስቡክም ዳኒ አባይ። በሁሉም ቦታ የተለያየ ነገሮች ታገኛላችሁ። ቴሌግራም ላይ በተለይ ቆንጆ ነው፣ ጥያቄ ለመስራት ይመቻችኋል። ሶ ሱ ጉተን ሌትስ ኢስት አፕ ጌቨን ኑመር ዚቨን ኢስት አፕ ጌቨን ሶ አፕ ጌቨን። ይሄ ብዙ ጊዜ ለምሳሌ ሆቴል ላይ ለምሳሌ ዱ ሃስት አይን ሲመር ኢን ሆቴል አይነ ናት ሪዘርቪርት ዱቢሽን አይን ጌቼክት ዱቢሽን አይን ጌቼክት ቼኪን አረክ ዳን ሃስቱ ሾን ብትሳልት ንድ ዱ ሃስት ሾን ኡበናክተት ዳ gefrühstückt und Fitnessbereich oder Wellnessbereich benutzt und alles ist okay, alles in Ordnung. Und beim Auschecken willst du auch den Schlüssel abgeben. Ja, also du musst nicht, also man muss beim Auschecken den Schlüssel abgeben. Zum Beispiel, beziehungsweise im Hotel es ist wie eine Pflicht. Ja, beim Einchecken holst du deinen Schlüssel, ja, dann checkst du ein, dann kriegst du auch dein Zimmer, aber beim Auschecken musst du das auch abgeben, ja. Versteht ihr, was ich meine? Geftachal min lemalet nefelakun hotel lik room setizu qulf isetachual ya qulf mindenaw inditetekabubet naw na sitwotu gin ya qulf masrekkab alabach selezi abgeben bedeutet so masrekkab malet ya nish geben zibulo mestet adellem ማስረከብ ማለት በተለይ የወሰዳችሁትን ነገር ሁለት ትርጉም ነው ያለው። ተውሳችሁ የወሰዳችሁትን ነገር መልሶ መስጠት አፕጌበን ይባላል። ያ ያ ስለዚህ አፕጌበን ያ ነው፣ አፕጌበን ያ ነው። ስለዚህ ማስረከብ ማለት ነው። ለምሳሌ አሳይመንት ሊሆን ይችላል። ለምሳሌ አርባይስ ፕሌተር ዱ ሃስ ሾን ዲ ሃውስ አፍገብን ኤርሌዲሽት አለስ ኦኬ ዳን ቪስቶ ዳስ አውህ አፕጌብን ያ ካንስቶ ዳስ አፕጌብን ያ ያንንም ማስረከብ ትችላለች። አሳይመንት ወይም ደግሞ አርባይስ ፕሌተር ላይ የተሰጣችሁ ሊሆን ይችላል። ሃውስ አፍገብን ዳስካን ሃውስ አፍገብን ዛይን ዳስካን አይን ፕሮጀክት ዛይን ያ ካንማን ዳስ አፕጌብን። ስለዚህ ሆቴል ላይ ለምሳሌ ልክ ቼክ አውት ስታረጉ ማለት ነው። ቼክ አውት ስታረጉ እንትን ነው አፕጌብን ካን ማን ዳስ አፕጌብን። ስለዚህ እነዚህ ሰባት ትርጉሞች በጊዜው ያመለጣችሁ ልጆች ወደኋላ እየሄዳችሁ ቪዲዮ ማየት ይችላላችሁ። ኤትፋስ አውፍጌብን የማንደን ፈርጌብን አውስጌብን አይንጌብን ሱጌብን አንጌብን አፕጌብን። እነዚህ እንግዲህ አስቡት ጌብን ብቻ ያለው ነው ማከን የሚለው ፓርት ዩት ሌሎችን በብዛት ሁሉም እንደዚህ ያላቸው። ነገር ግን አንዴ እንትን ካላችሁት የሚያዝ ነገር ነው፣ ብዙ የሚያስቸግር ነገር አይደለም። የሚያስቸግር ነገር አይደለም። እንትን ለማለት ሞክሩ፣ ለማየት ሞክሩ። ባይ ዘ ወይ ያው ይሄ የቤ አይነት እና የቤዝ ባይ ትምህርት ነው።
ሌሎች ላመጣላችሁ ነበር ግን ዳስ አም ቢሲን ኮምፕሊሲየርት ያ ich will nicht das kompliziert machen deswegen so einfach abgeben beispiel ich habe schon beispiel gegeben ja abgeben ich habe den Schlüssel. Abgegeben. Ja, den Schlüssel. Jotem. Ja, ich habe den Schlüssel abgegeben. Gerne. So, das ist angeben, habe ich schon das erklärt. Jetzt Konjugation für das Verb. Konjugation für das Verb geben. Das ist wichtig. Mknatum, ihnen, bedem, bekalachu, mehr salabachu. So. Ich gebe. Du gibst. Es, sie, gibt, wir, geben, gibt, sie klein und sie groß. So, Sie war an der Kalalitsch, so mit dem Matakale Margat. Es gibt mit der Kalalitsch. Wer besagt Kassamachit? Es gibt. Ja? Es gibt. Rasuan leyet alles nicht. Es. Nazi, what are you? Andi es trugum. Lemsari. Isambal lemalet. Es regnet am Lundi. Lilat, sind es Messratanchil. Begerman im Knatum. Je bein ist Mestano, bein so stark. Tumar talachu. Es lebichau. Specific home to Gumo channel, specific home S. Lezano, na, es gibt Menschen. Ja, es gibt nette Menschen, lemsai. Alle le maleten, Turuso wo channel, lemsai. Es gibt nette Leute. Lemsai, in Afrika gibt es, in Afrika gibt es Zebras. In Afrika. Gibt es Zebras? Lemsal, Beispiel. Es gibt Milo alle, je mit Trugum Setal. Es gibt alle. So, es gibt nette Leute, ja? Es gibt nette Leute in Deutschland auch. Es gibt auch manchmal schwierige Leute. So, in Afrika gibt es Zebras. Beispiel. In Antarktika gibt es Eis. In Äthiopien gibt es Injera. ኢትዮጵያ ውስጥ እንትን አለ አሜሪካን ውስጥ እንትን አለ ጀርመን ውስጥ እንትን አለ ስትሉ ኤስ ጊፍት ማለት ይችላል ጋንስ ጋንስ ቪስቲክ ቪስቲክ ስፖርት ያ ሶ እንግዲህ ይሄን ይመስላል ዛሬ አጠር እንደሚልባችሁ ተስፋ አረጋለሁ ሶሪ ማለት ያው አጥር ምጥን ያለ ነው ግን ቶሎ ነው የጀመርኩት ያለው ነገር ለማሳየት ሞክራል ከሰዓት አንፃር ነው ክላስ አለኝ ሽሙሳው ክላይን ክላይን ፖዚሽን ያ ፖዚሽን ፓውዘ ፖዚሽን ማክን ያ አንዞንሰን ኢስ ኢስ ሽቬሽ ያ ትንሽ ጉሮሬን ሰብሰብ ማድረግ አለብኝ ክላስ ስላለኝ ነው
እንደነገርኳችሁ ዩቲዩብ ላይ ማሳውቃለሁ። ለዳኒ አባይ ቻናል መልእክት መላክ የምፈልጉ ፖስታ ሊሆን ይችላል፣ ወይም ደግሞ ምጽፉ ነገር ካለ አድሬሴን እልክላችኋለሁ። ግሩፕ ላይ ፖስት አደርጋለሁ መልእክት እንዲነበብላችሁ። ለሁለተኛ ዓመታችን ኔክስት ዊክ ላይ ነው ቀኑን፣ ሰኞ ወይ ማክሰኞ ነው። ከዛ ያልፍ። አሜን አሜን። ምርቃቱን ወስደናል። ሰኞ ወይ ማክሰኞ ነው እና ሁለተኛ ዓመታችን ያው ለዚህ ያደረሰን ለፈጣሪ ምስጋና እናቀርባለን። እንግዲህ ቲክቶክ ቶሎ ፎሎ አድርጉ። ማታም ልገባ እችላለሁ። ነገም ሰሞኑን እረፍት ስለሆንኩኝ የኖርማል ስራዬ መረጃ እየሰጠሁ ነው ያለሁት። ዜር ገርነ ዳስ ማከሽ ዜር ገርነ ደስ ብሎ ነው የማደርገው። ምንም ምስጋና አያስፈልግም፣ ግዴታዬ ነው። እንደ ኢትዮጵያዊ ኢትዮጵያኖችም ኤርትራኖችም ተማሩ፣ ሌሎች ሰዎችም ሼር አድርጉ። እንግዲህ እስካሁን እንደዚህ ያን ሁለት ዓመታችን ኦንላይን ተማሪዎች መማር የምትፈልጉ ደግሞ የበለጠ ኮንታክት አድርጉኝ። ስልክ ቁጥር አለ፣ በዋትሳፕ እንትን ማለት ትችላላችሁ። ኦንላይን ትምህርት የሚማሩ ልጆች አሉ በዋትሳፕ ሁሌ እንደምጽፈው፣ ለሌላ አይደለም ለኦንላይን ምዝገባ ብቻ ቤተ ደውሉልኝ። ለፐርሰናል ኬስ ከሆነ ዩቱብ ላይ ጻፉ፣ ወይም ደግሞ እንደዚህ ቲክቶክ ላይ እየገባችሁ ኬዛችሁ መናገር ይችላላችሁ። 0152174 መቀላቀል ይቻላል። ተጀምሯል ትምህርቱ፣ ግን መቀላቀል ለሚፈልግ ሰው ነው። ኦልሬዲ ጀምረናል፣ እየሄደን ነው፣ እየተማረ 0152174903 ዋትሳፕ ላይ መልእክት ማስቀመጥ፣ ዳኒ እከሌ እከሌ ይባላለሁ፣ ቢአይንስ ፈልጌ ነው፣ ዳኒ አዝባይ ፈልጌ ነው፣ መቀላቀል ይችላለሁ ወይ ብላችሁ መጠየቅ ትችላላችሁ። ኔክስት ሲሲ እንዴት ነው? በእናትህ ሰላም ነው? ጠፍታል ሲሲ ጠፍታል። እስቲ ጻፍልኝ እስቲ ጊዜ ካለ ጆይን ለምን አታደርግም? አሁን ሳያመልጥ የአሁኑ ቢያይንስ ያቋረጥከውም አሁን ድቅ መቀጠል ትችላለህ፣ ደስ ይለኛል። ጊዜ ካለ አይዶ ነው ያ እና እንግዲህ ከሰዓት አንጻር ይህን ይመስላል። ኔክስት ዊክ ደግሞ እንደዚሁ ወይ ማክሰኞ ወይ ሰኞ ሆኖ አሳውቃቸዋለሁ ዩቱብ ላይ። በብዛት ቲክቶክ ላይ ለማድረግ አስቤያለሁ፣ በሁለቱም ለማድረግ እሞክራለሁ። ካልሆነ ግን ቲክቶክ ላይ ነው የምናደርገው። ለምን በሰው የገባ አስተያየት እንዲሰጥ ማድረግ ነው። ስለዚህ ሰሌብሬት እናደርጋለን። የሚያስፈልገውን አድራሻ ልክላችኋለሁ ከፈለጋችሁ። እንግዲህ የዛሬ ፕሮግራም ይህን ይመስላል። እሱ ኔክስት ቮካል ተስፋስ ይህ ይመስላል። እንግዲህ ያለውን የሰጠን ፉግ አይባልም፣ ሼር አድርገናል። እንግዲህ የምናቃትን ትንሽ እንግዲህ መልካም ምሽት። አሜን። አመሰግናለሁ። Alles klar. So, dann wünsche ich euch eine schöne Woche, wunderschöne Woche. Wir sehen uns nächstes Mal. Und tschüss.